እንኳን አደረሳቸው ዊነር ትሬዲንግ በመዓል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ28 ሚሊዮን ብር መሸጥ ጀምሯል በተጨማሪም ከ400 ብር ጀምሮ ቀድመ ክፍያ እየፈጸሙ ቤቶን የራሱ ያድርጉ ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል በተጨማሪም የግንባታ ማቴሪያል ጨመረ ነዳጅ ጨመረ ብረት ጨመረ ሲሚንቶ ጨመረ የሚለው እርሶን አይመለከትም ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል ደውሉልን ሳምንቱ ሙሉ ለ24 ሰዓታት ስልካችን ከፍት ነው እየተኖረ የሚከፈልባቸው 100 ፐርሰንት ያለቁ ቀንጦ አፓርትመንቶችንም አዘጋጅተናል ውብ ቪላዎቻችንም ስንዱ ናቸው ደውሉ መልካም አዲስ ዓመት ክብሩታዊ ሰላምታችን በያላችሁበት የአለም ዳርቻ የደረሳችው የተወደዳቸው የአንድ ሀፍታ ቤተሰቦች ከአንድ ሀፍታ ለአሁን የተደመጡና የተመራረቱ ትኩረት የሚሹ መረጃዎችን አጠናቅረናል ዋና ዋናዎቹ አስቀድም ከሶስት ወራት ቀደም ብሎ የፋኖ ታጣቂዎች የተቀላቀሉት ብርጋዴር ጀኔራል ተፈራማሞ የአማራ ህዝብ ጥያቄዎች ሳይመለሱ ፋኖ ለድርድር አይቀመጥም ሲሉ ተናግረዋል ፋኖ ስትራቴጂክ የሆነ ቦታን ተቆጣጥሮ ይገኛል በማለትም ከሰሞኑ ባሰራጩት የቪዲዮ መልእክት ላይ ተናግረዋል ይህ እንዳለ ከሰሞኑ በጎንደር በነበረ ውጊያ ሁለት የአቋቋም ተማሪዎች ሲሞቱ አምስት የቅኔና የአቋቋም ተማሪዎች ደግሞ መቅሷላቸውን የጎንደር ሀገረ ስብከት ይፋ አድርጓል የክልሉን ነባራዊ ሁኔታ የተመለከተ ጥንቅር ይዘናል የትግራይ ጊዜ አስተዳደር ፕሬዚዳንት ጌታቸው ረዳ ወልቃይትን በእጃችን ሳናስገባ ትጥቃን ፈታም ሲሉ ተናግረዋል አቶ ጌታቸው በፕሪቶሪያ የሰላም ስምነት መሰረት በ 0 ቀን ትጥቅ ይፈታል የተባለው የህዋት ኃይል ከሁለት ዓመት በኋላ ወልቃይትን ሳንረከብ ፈታም ሲሉ ተናግረዋል ወዲህ ደግሞ በፕሪቶሪያ ስምነት አፈጻጸም ላይ ለሁለት የተከፈለው የህዋት ቡድን ለአሜሪካ የላከውን ሚስጥር ጀኔራል ታደሰ ወረደ አደባባይ አስጥተውታል እንመለስበታለን የአሜሪካ ፕሬዚዳንት ጆ ባይደን የሱዳን ተፋላሚዎች ደማፋሳሹን ጦርነት እንዲያበቁ ጥሪ አቅርበዋል ይህ በእንዴ እንዳለ ጀነራል አልቡርሃን ደቡብ ሱዳን መግባታቸው ሲሰማ ኢጋድ በበኩሉ የሱዳኑን ጦርነት በሰላም ለመቋጨት በዶክተር ወርቅነ ገበየው በኩል የሰላም ጥረቶችን ጀምሯል እንመለስበት ዓመት በሌላ በኩል የሊባኖሱ ታጣቂ ቡድን ሄዝቦላ ትናንት መዲና ቤሩትን ጨምሮ በሊባኖስ የተለያዩ አካባቢዎች በመገናኛ ሬዲዮኖች ፍንዳታ ለደረሰው ሞትና ጉዳት እስራኤልን እበቀላለሁ ሲል ተደምጧል በትናንትና ሁለት እስራኤል በኤሌክትሮኒክስ በመታገዝ የፈጸመችው ጥቃት የአለም መገናኛ ብዙን ትኩረትን ስቦ እያነጋገረ ነው የሚገኘው እነዚህንና ሌሎች መረጃዎችን አጠናቅረናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዘለቁ ግብዣችን ነው ወደ ዝርዝሩ እናምራ ወልቃይትን ሳንረከብ ትጥቅ አንፈታም ሲሉ ጌታቸው ረዳ ተናግረዋል አቶ ጌታቸው በፕሪቶሪያዊ ሰላም ስምነት መሰረት በ ቀን ትጥቅ ይፈታል እየተባለው ይህ ዋት ኃይል ከሁለት ዓመት በኋላ ወልቃይትን ሳንረከብ አንፈታም ማለታቸው እያነጋገረ ነው ወዲህ ደግሞ በፕሪቶሪያዊ ሰላም ስምነት አፈጻጸም ላይ ለሁለት የተከፈለው የህውሀት ቡድን ለአሜሪካ የላከውን ሚኒስትር ጀኔራል ታደሰ ወረደ አደባባይ አስጥተውታል የትግራይ ጊዜ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ አሜሪካ የህውሀት ኃይሎች በአጭር ጊዜ ውስጥ ትጥቅ ይፍቱ ማለቷን ተከትሎ ሌሎች ሀገሮች የአውሮፓ ሀገራት ቅሬታ ቀርበዋል ብለዋል ምንም እንኳን አሜሪካ የፕሪቶሪያን ስምነት ሙሉ በሙሉ ተግባራዊ ለማድረግ የህዋት ኃይሎች ትጥቅ እንዲፈቱ ብትጠይቅም ጌታቸው ቅድመ ሁኔታ አስቀምጠዋል ጌታቸው ያስቀመጡት ቅድመ ሁኔታ የፌዴራል መንግስት በአማራ ኃይሎች እጅ የሚገኘውን ወልቀትን ሲያስረክበን ነው የሚል ነው ጌታቸው ይህን ያሉት ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ አምር ጋር ከመከሩ በኋላ ወደ መቀሌ የጋበዟቸው የፈረንሳይ አምባሳደር ጋር ባደረጉት ውይይት ነው በኢትዮጵያ የፈረንሳይ ኤምባሲ አምባሳደር ጋር ዛሬ በመቀሌ የመከሩት ጌታቸው ረዳ አሜሪካ ትጥቅ ፍቱ ማለቷን ተቃውሞ ለፈረንሳይ አቤቱ ታሰምተዋል ጌታቸው ለፈረንሳዊ አምባሳደር ባቀረቡት ቅሬታ ታጣቂዎችን ትጥቅ የማስፈታት ና ወደ ህብረተሰቡ የመቀላቀል ሂደት ብቻ ጫና የመፍጠር ሀላፊነት የጎደለው ተግባር ነው ብለውታል የአሜሪካ ልዩ መልእክተኛ ባለፈው ሳምንት ከጌታቸው ረዳ ጋር ባደረጉት ውይይት የህዋት ኃይሎች በአስቸኳይ መጀመር አለበት የሚል ማሳሰቢያ መስጠታቸው አይዘነጋም የህዋት ኃይሎች ትጥቅ እንዲፈቱና ከመከላከያ ውጭ ያሉ ኃይሎች ከትግራይ እንዲወቱ አሜሪካ በልዩ መልእክተኛ በኩል ብታሳስብም ጌታቸው ቀድመ ሁኔታ አስቀምጠው ተከስተዋል በፌራል መንግስቱና በህዋት መካከል በ በፕሪቶሪያ ከተደረሱ ስምምነቶች መካከል አንዱ ትጥቅ መፍታት ነው የዋት ተዋጊዎችን ትጥቅ ማስፈታት ማቋቋምና መልሶ ወደ ማህበረሰቡ የመቀላቀል ሂደት በተቀመጠለት ጊዜ ሳይፈጸም መቆየቱ የጦርነት መቀስቀስ ስጋትን ፈጥሯል በምንም አግባብ ዳግም ጦርነት መቀስቀስ የለበትም ያለችው አሜሪካ በልዩ መልእክተኛ በኩል የሰጠችው ማሳሰቢያ ተፈፃሚነት ጥያቄ ውስጥም ገብቷል አሜሪካ የሰጠችው ማሳሰቢያ የፕሪቶሪያ የሰላም ስምነት ሁለት ዓመት ከመድፈኑ በፊት እንዲፈጸም ቢሆንም ነገሩ ግን ውስብስብ ሆኗል በነጌታቸው ረዳ በኩል በተለይ ወልቃየትን ካልተረከብን ተጥቃንፈታም የሚለው ጉዳይ እንደ ቀይ መስመር መቀመጡ አጣብቂኝ ፈጥሯል ልክ እንደ ራያን የአማራ ኃይሎች ወጥተው ወልቃይትን ካልተቆጣጠር ምንም በምንም ነገር አንደራደርን በማለት ዳግም ጦርነት እስከ መግባት እንደሚደርሱም እየጠቆሙ ይገኛሉ ወልቃየትን በተቆጣጠሩ በአማራ ኃይሎች በኩል ከተከዜ መለስ የምንለቀው ምሆነ የምናስረክበው መሬት የለም በሚለው አቋማቸው እንደጸኑ ነው በነኮሎኔል ደመቀ ዘውዱ የሚመራው የወልቃየት ጊዜው የአስተዳደር አመራር ለመቀማት የሚመጣ ማንኛውንም ኃይል አንታገዝም በማለት ከዚህ ቀደም መናገራቸው አይዘነጋም የፌደራል መንግስቱን በሁለቱ ኃይሎች አቋም መካከል የመዋለል ሁኔታዎች የሚታዩበት ሲሆን የአማራ ኃይሎችን ከወልቃየት ልክ እንደ ጠለምትና ራያ ለማስወጣት ቀላል አልሆነለትም የሚሉ አስቴቶች ይሰማሉ በነጌታቸው ረዳ በኩል የአማራ ኃይሎችን ከወልቃየት ማስወጣት የፌዴራል መንግስቱ ሀላፊነት ቢሆንም ምንም አይነት ታጣቂ እንዲወጣ አልተደረገም ሲሉ ለፈረንሳዊ አምባሳደር ተናግረዋል አቶ ጌታቸው በጠለምት ና በራያ በኩል የአማራ ኃይሎች ወጥተው ተፈናቃዮች ቢመለሱም በወልቃየት በኩል ግን ተፈናቃዮች አለመመለሳቸውን አክለው መግለጻቸው ተጠቁ በትግራይ በኩል ወልቃየት በጠለምትና በራያ በኩል እንደተፈጸመው ይደገም የሚል አቋም ቢኖርም በአማራ በአማራ ክልል በኩል ግን ቅሬታ ተነስቷል በተለይ በራያ በኩል የዋት ታጣቂዎች አካባቢውን ሲቆጣጠሩ ከ50 ሺህ በላይ የአካባቢው ተወላጆች መፈናቀላቸው ቁጣ ቀስቅሶ እንደነበር የሚዘነጋ አይደለም ከሶስት ወራት በፊት የፋኖ ታጣቂዎችን የተቀላቀሉት ብርጋዴል ጀነራል ተፈራማሞ ያሰራጩት የ የቪዲዮ መልእክት በማህበራዊ ሚዲያ ላይ ያነጋገረ ነው የሚገኘው ጀነራሉ የፋኖ ታጣቂዎች ስትራቴጂክ ቦታ ይዘዋል ሲሉ ተናግረዋል ተፈራ ሰፈራ በሸዋ ምንጃር ተገኝተው የሰጡት አስተያየት በቪዲዮ ተለቆ መነጋገሪያ ሆኗል ጀነራሉ ወሳኝ የሚባሉ ቦታዎች በፋኖ ታጣቂዎች ተይዘዋል በማለት ተናግረዋል በንግግራቸው በስፋት የምንጃር የምንጃርን አካባቢ ሲያደንቁና ሲያሞካሹ የሚደመቁት ተፈራ ማሞ ምንጃር የአማራ ህዝብ መከታ ነው ሲሉም ተደምጧል ስለ ድርድር በሰጡት አስተያየት ማንም ምንም ቢል የአማራ መብት ሳይከበር ድርድር የሚባል ነገር አይኖርም ሲሉም ተናግረዋል አያቶቹ ባቆሙት ሀገር እየተሳደደ የሚኖርበት ምክንያት የለም ሲሉ የሚደመጡት ተፈራ ለአማራ ፋኖሽዋእዝ ከሰም ክፍለ ጦር አባላት ደግሞ ወስታኝ ስትራቴጂክ ቦታ ይዛችኋል ና በርካታ ህዝብ ይቀላቀላቸዋል የሚል የቅስቀሳ መልእክትን ሲናገሩ ተደምጠዋል ይህ በእንዲህ እንዳለ በአማራ ክልል ከሰሞኑ በሰሜንና በማዕከላዊ ጎንደር በቀጠሉ ውጊያዎች የአቋቋም ተማሪ ሪዎች መገደላቸው ተሰምቷል በማዕከላዊ ጎንደር ሀገረ ስብከት በትናንትና ሁለት በነበረ በከባድ መሳሪያ የታገዘ ተኩስ ሁለት ንጹሀን የአቋቋም ደቀ መዛሙርት መሞታቸውን እንዲሁም ሶስት የአቋቋምና ሁለት የቅኔ ደቀ መዛሙርት በጽኑ መቅሷላቸውን አንድ ስማቸው እንዲገለጽ ያልፈለጉ በጎንደር ከተማ ውስጥ ጉባኤ ዘርግተው የሚያስተምሩ መምህር ለተዋህዶ ሚዲያ ማዕከል ተናግረዋል ከተገደሉ ተማሪዎችም አንዱ ቤዛዊት ማርያም አንዱ አማኑኤል ቤተክርስቲያን የአቋቋም ትምህርት በመማር ላይ የሚገኙ ሲሆን በጽኑ የቆሰሉት ተማሪዎች ሁለቱ አማኑኤል ቤተክርስቲያን የአቋቋም ትምህርት ሁለቱ በ ደብረ መዊ አድባራት አበራ ጊዮርጊስ የቀን የትምህርቲያቸውን እየተከታተሉ የሚገኙ መሆናቸውን መምህሩ አክለው ገልጸዋል በትላንትና ሁለት በጎንደር ከተማ በፋኖ ታጣቂዎች ና በመንግስት ኃይሎች መካከል የነበረ ውጊያ በርካታ መረጃዎች እየወጡ ነው የሚገኘው አዲስ ስታንዳርድ ያናገራቸው የከተማ ነዋሪዎች ጎንደር ትናንት ስትናጥ ያለችው ያሉ ሲሆን ከከባድ መሳሪያ ተኩሱ በተጨማሪ ቅርብ ለቅርብ ሲካሄድ በነበረ ውጊያ በተባራሪ ጥይት የሞቱ ሰዎች አሉ ሲሉ ተናግረዋል አንድ የአካባቢው ነዋሪ አክለውም ከሰሞኑ በጎንደር ከተማ ዙሪያ ለማካሄድ ሲደረግ በሰነበተ ውጊያዎች በተለይም አይንባ በተባለው አካባቢ ከባድ ውጊያ እንደነበረም ጠቁመዋል በዚህም አካባቢው ከሶስት ቀናት በፊት በፋኑ ኃይል ቁጥጥር ስር ውለዋል ሲሉ ተናግረዋል የጎንደር ከተማ አስተዳደር ኮሚኒኬሽን መምሪያ በበኩሉ በዛሬ ሁለት ባወጣው መግለጫ ትናንት የጸጥታ ችግር መፈጠሩን በመጥቀስ በዚህ ምክንያት ተቋርጦ የነበረው የትራንስፖርት አገልግሎት ዛሬ በተሟላ ሁኔታ ተጀምሯል ብለዋል ይሁን እንጂ አዲስ ስታንዳርድ ያናገራቸው ነዋሪዎች በአሁኑ ሰዓት በከተማ ትራንስፖርትን ጨምሮ የግልና የመንግስት ተቋማት አገልግሎት እየሰጡ አይደለም ሲል ተናግሯል በተጨማሪም የሰሜን ጎንደር ዞን መቀመጫ በሆነችው በደባርቅ እንዲሁም በዳባትና በአምባ ጊዮርጊስ ከተሞች ውጊያው ሲደረግ መሰንበቱንና በርካታ ሰዎች መገደላቸውን ቢቢሲ ዘግቧል ሆስፒታል ቆስፒታል የህክምና ባለሙያ በደባርቅ በነበረ ከፍተኛ ውጊያ ምክንያት ባለፈው ሰኞ ብቻ ከ በላይ ሰዎች ጉዳት ደርሶባቸው ወደ ሆስፒታል ተወስዷል ሲሉ ለቢቢሲ አማርኛ ተናግረዋል የአሜሪካው ፕሬዝዳንት ጆ ባይደን የሱዳን ኃይሎች ጦርነት አቁመው ወደ ድርድር እንዲገቡ አሳስበዋል የአሜሪካው ፕሬዝዳንት ጆ ባይደን በሁለቱ ጄኔራሎች የሚመሩት የሱዳን ተፋላሚ ኃይሎች ደማፋሳሹን ጦርነት እንዲያቆሙ ጠንከር ባለማሳሰቢያ ጥሪ አቅርበዋል ፕሬዝዳንቱ ጥሪውን ያቀረቡት በሱዳን የሴቶችና ልጃገረዶች አስገድዶ መደፈርና ጾታዊ ጥቃት እየተባባሰ መምታት እንዲሁም በተለይ በዳርፉር ግዛት የከፋ ረሃብ መደቀኑን ተከትሎ ነው ባይደን ተፋላሚዎች በድርድር ጦርነቱን እንዲያቆሙ ያለ ያለመልእክታቸውን ነው በዛሬ ለት ያስተላለፉት የሱዳን ብሔራዊ ሰብዊ ጦርና የፈጥኖ ደራሽ ኃይል ጦራቸውን ወደ ኋላ እንዲመልሱ ያልተከለለ የሰብዊ አቅርቦት እንዲያመቻቹ ጦርነቱን በዘላቂነት ለማቆም እንዲደራደሩ ፕሬዝዳንቱ ጥሪ ማድረጋቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል የሱዳን ተፋላሚ ኃይሎች በአሜሪካ ሳውዲ አረቢያ ና የአውሮፓ ህብረት አሸማጊዎች በተለያዩ ጊዜያት ያደረጓቸው የሰላም ንግግሮች ጦርነቱን ማስቆም አላስቻሉም በሁለቱ ኃይሎች መካከል የተቀሰቀሰው ጦርነት ሱዳን ወደ ፍርስራሽነት ዜጎቿን ለስደትና መከራ የዳረገ ቢሆንም ጀነራሎቹ ደንት አልሰጣቸውም የሱዳን ጦርን እየመሩ ከፍጥኖ ደራሽ ኃይል ጋር ሚፋለሙ ጀነራል አት እስከ መጨረሻው እንዋጋለን ነው ያሉት የፈጥኖ ደራሽ ኃይሉ መሪም ጀነራል ሀምዳን ዳጋሎ ሄሜቲ በተመሳሳይ አልቡርሃንን ድራሹን ሳላጠፋ የሚያስቆመኝ ኃይል የለም በሚል አቋማቸው እንደጸኑ ነው ሁለቱ ጀነራሎች ሀገራቸውን ሲኦል አድርገው በሚያካሄዱት ጦርነት በሱዳንና በቀተናው ፖለቲካዊ ፍላጎት ያላቸው ሀገራት ከጀርባ ተሰልፈው እያቀጣጠሉት ነው ጀነራሎቹ ከጀርባ የሚቀርብላቸውን ድጋፍ እንጂ የሱዳን ህዝብ የወረደበትን የመከራዶ ከቁብ አልቆጠሩትም በሚል የሚታማሉ አመት ከመንፈቅ ገደማ በደረሰው በዚሁ የሱዳን የእርስ በርስ ጦርነት በ10 ሺዎች የሚቆጠሩ ሱዳናውያን ህይወታቸውን ሲያጡ ከ ሚሊዮን የሚልቁቱ ደግሞ ከቤት ንብረታቸው ተፈናቅለዋል የተመደ ሪፖርት እንደሚያሳየው ከሆነ ከ25 ሚሊዮን በላይ ሱዳናውያን ለከፋ ረሃብ ተዳርገዋል የጎረቤት አገር ሱዳን ጦርነት ለኢትዮጵያ ተርፎ የአማራ ክልልና ቤንሻንጉል ጉምዝ በተፈናቃዎች እንዲጥለቀለቁም አድርጓል የተወደዳቸው የአንድ ሀፍታ ቤተሰቦች ለአሁን ያዝናቸው መረጃዎች እነዚህን ይመስሉ ነበር መልካም ምሽት